የፌዴሬሽን ምክር ቤት አፈ ጉባኤ የነበረችው የህዋ ስራ አስፈጻሚ አባል ኬሪያ ኢብራሂም ለመንግስት እጇን ሰጠች አላስፈላጊ ጦርነት ነው ብላ ከተደበቀችበት እጇን የሰጠችው ኬሪያ ኢብራሂም በአሁኑ ሰዓት በኢትዮጵያ መንግስት ቁጥጥር ስር እንዳለች ሰምተናል በ2010 ዓ.ም ምረት የፌዴሬሽን ምክር ቤት አፍ ጉባኤ ሆኖ የተሾሙት ወይዘሮ ኬራ ኢብራሂም በትግራይ ክልል ከወዳ ጀምሮ እስከ ክልል ባሉ የተለያዩ መዋቅሮች ውስጥ ከ1995 ዓ.ም ጀምሮ በተለያዩ የሃላፍነት ደረጃዎች አገልግላለች በህወሀት ማዕከላዊ ኮሚቴ ውስጥ ካሉት ጠቂ ሴቶች መካከል አንዷ ስትሆን የፌዴሬሽን ምክር ቤት አፍ ጉባኤ ሆና ከመሾማ በፊት የክልሉ ሲቪል ሰርቪስ ኃላፊ ሆና አገልግላለች ከዚህ በተጨማሪም የደቡብ ምስራቅ ዞን አስተዳዳሪ የትግራይ ክልል ሴቶች ጉዳይ ቢሮ ኃላፊ እንዲሁም በፓርቲዋ ውስጥ የገጠር ዘርፍ ኃላፊ በመሆን አገልግላለች አስመራ የተወለደችው ወይዘሮ ኬሪያ በትምህርት ዝግጅቷ የመጀመሪያ ዲግሪዋን በኢኮኖሚክስ ሁለተኛ ዲግሪዋን ደግሞ በኢንቫይሮንመንታል አንትሮፖሎጂ ሰርታለች ከኬሪያ ኢብራሂም በተጨማሪም ሌሎች ወታደሮችና አማሮች እጃቸውን እየሰጡ ነው